ቁጭ ብለን ሳለ ሰሙ የሚል መረዋ የሆነ ድምጽ በጆሮዬ ይጠልቃል። ዞር ብዬ ሳይ ሁሴ ነበር። አቤት አልኩኝና ከመቀመጫ የተነሳው የመግቢያ ካርድ ለመስጠት እጁን እየዘረጋ ከቻለሽ ብታስመርቂኝ አለኝ። በጣም ደስ አለኝ። ውስጤ ሲስቅ ሲፍለቅለቅ ተሰማኝ። በሆዴ አግኝቼ ነው እያልኩ ለወጉ ያክል ግን ከተመቸኝ ሞክራለሁ አልኩትና ተለያየን። ሁላችንንም የጋበዘን መስሎኝ ሲል ለማስመረቅ ስንት ሰዓት ላይ እንደምንሄድ ከጓደኞች ጋር ልወያይ ጠየቋቸው። እነርሱን እንዳልጋበዛቸው ነግረውኝ እኔን ማብሸቅ ጀመሩ። አረ ባርካ አረ የመቻቹ ቀስ እያለ ደግሞ ራት ልጋብዝ ማለቱ አይቀርም፣ ይሄማ የሆነ ነገር አለ ምናምን አሉኝ። እኔ በውስጤ ምነው አደረገው እያልኩ እናንተ ደግሞ ለምን አታፍሩታ ብዬ ተነጫነጭኩባቸው፣ እንቅርቅር አልኩባቸው። እቤት ገብቼ ለታላቅ እህቴ የሴት ጓደኛዬን ማስመረቅ እንደምፈልግ ነገርኳት። እርሷም ሳታቅማማ አሪፍ አበባ ገዝታ ፏ ብትና አድርጋ ሸኘች። ዋው በጣም አምሮብኛል። እንዲህ ሆኜ አይቶኝ ፍቅሩን ካልገለጸልኝማ እንዴት እንደምናደድ። ኡፍ። ለማንኛውም ጉዞ ወደ አዳራሽ። ልክ ስደርስ በጣም ያስፈራል። የሰው አይን ድንብርብሬን አወጣው። የግርግሩን ብዛት ፈርቼ ወደ ጓደኞቼ ተመለስኩና አብረን እንድንሄድ ፎዚንና ፌቢን ጠየቅኳቸው። አንሄድም፣ እንዴት አንቺን ለይቶ ይጠራሻል? ምንድነሽ አንቺ እያሉኝ ተንጫጩብኝ። እነርሱ እንደዛ ሲሉ ድል ያደረግኩ ያክል ኩራት ተሰማኝ። ይወደኛል ማለት ነው? አሁን ይወደኛል፣ ግን ለምን አይነግረኝም? ኡፍ። ካልሆነ እኔ ልንገረው? ግን ጓደኞቼን ለምን አልጠራቸውም? ጓደኞቼ የእርሱም ጓደኞች ስለሆኑ መጥራት ነበረበት፣ ግን አላደረገውም። ለብቻዬ የሚነግረኝ ነገር ኑሮት ይሆን? ወደ አዳራሹ እየተመለስኩ የማብሰለሰላቸው ጥያቄዎች ነበሩ። ጄን ይዞ ወደ ራሱ እያስጠጋኝ፣ ሰሙ፣ አላህ አደምን ለሐዋ እንደሰጠው ሁሉ ሁሉም ወንድ የራሱ ሔዋን አለው። የኔ ሔዋኔ ደግሞ አንቺ ነሽ። ፈጣሪ እዚህች ምድር ላይ በሚፈቅድልኝ እድሜ ዘላለማዊ ፍቅርን ሳልሰስት እሰጥሻለሁ። ለአንቺ ያለኝን ጥልቅ ስሜት መግለጽ አልችልም፣ ከአቅሜ በላይ ሆኖብኛል። ሰሙ፣ በጣም አፈቅርሻለሁ ብሎ አይን አይኔን ሲያየው እኔም ይበልጥ ምን ያህል ባንተ ፍቅር ስሰቃይ እንደከረምኩ አታውቅልኝም ሁሴ፣ በጣም አፈቅርሃለሁ ብዬ ሰሙ ሰሙ የሚል ድምፅ ስሰማ ብርግግ አልኩ። ለካስ በህልሜ ነበር። ምናለ በህልሜ እንኳን ትንሽ ብተነፍስ። ደግሜ ወደ ህልሜ መመለስ ሁላ ተመኘው። እንደ ጁልየት መሆንን ማን ይጠላል? ታይታኒክ ላይ እንዳለችው ሮዝ መሆንንስ ማን የማይፈልጋለ? ፍቅር እስከ መቃብር ላይ እንደነበረችው ሰብልዬስ መምሰልን ማን የማይመኛል? ሁሉም ሰው በፍቅር መኖርን በሚያፈቅሩት ሰው አፍ መቆለባበስን ይፈልጋል። በፕሌን የሆነ በጀት እንደመጣሁ ባላቅም አዳራሹ ግን ደርሼ ነበር። ከህልም የሚያናጠበኝ የጓደኛዬ የቢኒ ጥሪ ነበር። ፌዴራል ይጥራውና እዚያው እንደቆመ ዋው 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 ዋው፣ ሰሙ አምሮብሻል አለኝ። ዞር ብዬ ቀዩ ና አልኩት በሞገሰው ደስ እያለኝ። እንዴት ነው እባክሽ እንዲህ ማማር እያለ መጣ። ባሉካ ልታስመርቂ ነው አለኝ እርግጠኛ ሆኖ። አንተ ደግሞ የቱ ባሉካ ነው አልኩት ኮስተር ብዬ። የምናውቀው ነዋ፣ እስከ መቼ ነው የምትደብቁት አለኝ በተራው እንደ መኮሳተር ብሎ።
እኔ በውስጤ ምን ማባረገልኝና ሀገር ሁሉ በሰማ ይያልኩ ባከው ወፈለ ዝም ብላቹ ነው ወሬ የምታባዙት ባይሆን እንግባ አልኩት እንዲቀድመኝ እየጋበዝኩት እሺ ብሎ ገባን አሁን ከቀደሙ ግርግሩ ቀንሷል ሰውም ቦታ ቦታውን ይዟል መድረኩ ድምቅምቅ ብሏል ዲኮሬሽን በዲኮሬሽን ዲጄው ሙዚቃ ይመርጣል መድረክ አስተዋዋቂው ወፈረና ጎራን ለባለ ድምጹ እንጓድና መጣጩ እያለ ተፈልፋል እኔም ለመቀመጥና ክፍት ቦታ ለማግኘት ባይን ይያማተርኩሳለ በድንገት ኮሃላ በኩል የሆነ ለስላሳጅ ተከሻይን ሲይዘኝ ተሰማኝ ወደ ራሳቸው አዞሩኝና ልጄ ነኛ ጋር ተቀላቀይ አሉኝ የሁሴናት ነበሩ አናቴን የሆነ ነገር የመታኝ ያክል ደነገጥኩ እንደምንም እሺ አልኩኝና ሄድኩላቸው ሁሉም ማለት ይቻላል የሁሴናት አባት ወንድሞቹ እህቶቹ በአጠቃላይ ሙሉ ቤተሰቡ እዚያው ናቸው የሁሴናት የልጅዋ ፍቅረኛ እንደሆንኩ ነው የምታውቀው የሆነ ቀን ፌቪን ያበሽቋት ስንሄድ በአጋጣሚ የሁሴናት ፊት ለፊታችን ነበረች ተንኮለኛዋ ፌቪ ጉዲሽን ላማችሽ ነው የምነግርልሽ ስትለኝ እየቀለደችና ከትልቅ ሰው ጋር የምትሳፈጥ ስላልመሰለኝ ልባለሽ እስቲ አንቺ አይጥ ስላት ፈጠጥ ብላ ሄዳ አማችሽ እቺ ቆንጆዬ ናት የሁሲ ፍቅረኛ ናት ብላ ሳፍራኛለች እናቱም የእውነት መስሏት ደስ አላት ሁሌ ስታገኘኝ ፈገግ ብላ ሰላም ትለኛለች አዳራሹ ውስጥም ስታይኝ እርሱን ለማስመረቅ እንደመጣ አውቃለች ለዚያ ነው በትህትና ነይ ተቀላቀይ ያለችኝ ያ ሳይበቃ ነይ እዚህ ተቀመጭ ብላ ተነሳችልኝ በጣም ተሸማቀቅኩኝ ልቤ ባፌ ልትወጣ ደረሰች እኔና እርሱ ምንም የፍቅር ግንኙነት ሳይኖረን ህዝቤ ሁሉ ሰምቷል ሁሉ ጉድ በል ጎንደር ትላለች አያቴ እንደዚህ ነው አረባ አላህ አይገባም ብዬ መሽኮረመም ጀመርኩ ሁሴ የነን ሁሉ ጉዱን አላየም አክት ምናምን እያሳየ ነበር የኔ ጄትሊ እመር ብሎበታል በጣም አለቦት ነበር ዞር ብሎ ሲያይ እኔ ሆዬ ከቤተሰቡ መሃል ተሰልፌለታለሁ ሆሆ ምን አይነት ፈጣጣና ደራቃናት ሳይላል ቀረም እንደምንም ፕሮግራሙ ሲያበቃ መድረክ ላይ ወጥቼ ስጦታዬን ማበርከት ስለፈራው እስኪ መጣ ጠብቄ ልሰጠው ስል እንደመቀማት በሚመስል መልኩ እንደሌባ መንጥፎኝ አመሰግናለሁ እንኳን ሳይለኝ ሊሄድ ሲል እናቱ ና እንጂ ልጅ ፎቶ ተነሱ ብላ ይበልጥ ሀፍረቱን ጨመረችበት ሱም ዞር ብሎ ሳይ እየተደናበረ መጣው ብሎ ጠፋ እኔ ግን ውስጤ ተቃጠለ ለምን አልናደድ ለምንስ አልቃጠል ሰዎች ሁሉ በርሱ ያሙኝ ለምን ፍቅሩን አይነግረኝም አብዝቼ ተማረርኩ እንዲህ እንዲህ እያለ ወራቶች ተቆጠሩ ሰሙ የሱናት ከተባለ ድፍን 4 አመታቶች አለፉ እኔ በብዙ ጎረምሶች ብጠየቅም ብዙ ወንዶች ቢያንሻብቡብኝም ለማንም ፊት አልሰጥም ምክንያቱም ሁሴን ወደዋለሁ እርሱም ሌላ ሴት አልያዘም አይወደኝም እንዳልል አይኖቹ እንደሚወደኝ ይነግሩኛል አንገርም ሰው እንዴት ቅርብ ሆኖ እንዴት እንዲህ ይራራቃል ሰው እንዴት ወድሻለሁ የምትለውን ቃል ከላንቀው ማላቀቃቀቶት ድፍን 4 አመት ሙሉ ፍቅሩን በልቡ አምቆ ብቻውን ይሰቃያል ባላህ ግን ከምን አይነት ደረቅ ሰው ነው እንዴ አይነት ጥልቅ ፍቅር ያዘኝ በቅርቡ ጨርቄን ጥዬ እንደማብድ ሳይታለም የተፈታ ነው አሁን እድሜም እየጨመረ ነገሮችን በሰከነ አእምሮ ማሰብ ጀምሬያለሁ እንደ ድሮ ቀሚስ መልበስ አቁሜ በጅልባብ ውብ መሆንን መርጫለሁ ቅርጽ የሚያወጡ ልብሶችን የተለያዩ ከለር ባላቸው ጅልባቦች ተክቻቸዋለሁ በቅርቡ
نقاب ما درك يونال كوند غار ملافاتنا افلاف قطمو ماونات اقوم يالو وندن سلام بيي بجي مچبت كولا ارقف فادرك يتچالو بيهونم يهوسي فكر بلبي وسط انداله نو وسي بماي طفانا بماي دبزز بئر بلبي لا تصفال زاري كافي بيغار 12 ساعات لاي وك منامن لما درك حسبنال بمشيت لما يفكر لن وها لن قراب ميل سبب كبيت وطنال ياو تاوقوت يله بامبوها له وها يلم نو ينيا نغر يهو يوها لمنورن لزاري كبيت يموج عبر ادرغن تتقمن بتال تنش عير كقيرن بوحالا وها قرتن يتملسن صاله حسي وك ليادرك كوادنياو غار سيمتا عين لاين تغطاطمن سامو عليه انت مدنگتك يا ده حسين سلام نو قالكوت تسوا بقرط ادمص سلام تبابدن ياو باسلام كابات كوندم كاغوتنا كبالوچي باتقالاي اجنبي ليهون كميچل وندگار مچبابت سلام مايچال بروقو نو سلام يتبابال نو اني سي هاي كمدنگتو يتنسا فيبين برستواتال سلام انكون علالاتم سلام بلات انجي قالكوت فيبي يان تنكت كاش ساقو عندك كاكتشونا سيبقات اندتن عدد سو جمباروان عجمادا عرطيو عانجي كالشوكو نيامجن نتايو عدن عالج دقاقما انينا هوسي تيايتن ساقن يني ساق باس يدستا ساق يأدله ساق كاشالش نقب نقن ابلو كافو يوت عالبي يغمجي عصبيم يمالا قونت ياكي اقربالي كتمچني موكرالو بيو تلاعين انانتي من مالتو نو انغناني سيل من اسلي لني هون يقال يقال يقال